سلام سلام ديت ناتشو دانا ناتشو هاي روزي نين بديجامي زاري عارف فيديو جيلاتشو متشالي يزاري فيديو اميجام فيديو نجيلاتشو متاس بقونات بات عم دسو بلوين عالاس تول بلوين هولا يمتاس معلتنو ديت ناتشو دانا ناتشو هاي هولو نگر سلام نوي علن علن زاري ميجر ماتشو عند نگر ልነግራችሁ ፈልጌ ነው በጣም የሚያስቸግረን ነገር የእንጀራ አገጋገር በሚገርም ሁኔታ አዲስ ነገር ሞክሬ አምጥቼለታለሁ ማለት ነው የሚገርም ማለት ነው ማለት የሚያስፈልገን በጣም ረጅም ጊዜ የደከምንበት ነገር ነው እንዴት ነው እንጀራ ለመጋገር እንዴት ነው ስንት በጣም ብዙ ነገር ነበር ሀሰለይ ነበረው በጣም ማለት ነው እና እኔም ላስት ታይም ባሳየኋችሁ ቪዲዮዎች በጣም ወዳችሁት ጋግራችሁ የላካችሁ ልጅ ነበር ወጥቶላችኋል ቆንጆ ነው ግን አንዳንዴ ያው እንጀራው አንዳንዴ እንትን ይላል አይደለ አንዳንዴ እንቢ ይላል አንዳንዴ እሺ ይላል እንደ ሙድ አለው እንደ ነገር ካሁን በኋላ ግን በቃ ይሄ ሙድ አለው ይሰማ ላይ ሰማ ማይባል ማለት ነው በቃ ማይበላሽበት አሪፍ ዘዴ ጄላችሁ መጥቻለሁ ስለዚህ እሱን አካፍላችኋለሁ ማለት ነው ዋናው ነገር እነግራችኋለሁ ግን መጀመሪያ አዲስ የገባችሁ ሰዎች ካላችሁ ሰብስክራይብ በማድረግ የሮዚ ፋሚሊ እንድትሆኑ በትህትና እጠይቃለሁ ምክንያቱም የኔ ቻናል ላይ አዳዲስ ነገሮችን የምንሰራበት ሞቲቬት የምንደራረግበት ቻናል ስለሆነ ማለት ነው ስለዚህ እዚህ ጋር የአቮካዶ ሊጥ አለኝ 5 ቀን ሆኖታል ሊጡ ይሁላችሁ እዚህ ጋር የሚታያችሁ ከሆነ ገና አላጠለልኩትም አፕሲት አልተጣለበትም ያለ አፕሲት ነው አሁን መንጋግረው ምክንያቱም ባለፈውም እንደነገርኳችሁ ያለ አፕሲት ነበር የጋገርነው በጣም ቆንጆ ነበር አሁንም ይሄ አፕሲቱ ያን ያህል ብዙም የሚጠቅመው ነገር አይደለም እንትን ማድረግልን ከሆነ ኩፍ ማያረግልን ከሆነ ብዙም ለውጥ የለው ማለት ነው ስለዚህ ያለ አፕሲት ብዬ ነው የሞከርኩት ባለፈውም በጣም አሪፍ ነበር ሌላ ጊዜ መንጋግረው እንደዛ ነው ይሄንንም ያለ አፕሲት ነው የሞከርኩት ማለት ነው ስለዚህ ቆንጆ ነው የሚሆነው ምንድነው ያደረኩት አዲስ የምታዩት ከሆነ ይሄንን ቪዲዮ ከዚህ በፊት የጋገርኩት እንጀራ አለ በጣም ቆንጆ አድርጌ ከስክራስ ጀምሮ ማለት ነው ሊጥ ምን ያህል እንደማደርግ ትንሽዬ የገብስ ዱቄት ጨምራለሁኝ ሁለት ካፕ የሚሆን ማለት ነው 5 ካፕ ደግሞ የጤፍ ዱቄት እጠቀማለሁ ማለት ነው የጤፍ ዱቄት የምጠቀመው የመስቀል ጤፍን ነውና አሁን የዛሬው ብራውን ጤፍ ነው ማለት ነው ጠቆር ያለ ነገር ነው እንደባለፈው ነጭ አይደለም ስለዚህ በብራውኑ ነው ዛሬ የምናየው ማለት ነው ስለዚህ እንደሱ አድርጌ አብኩቼ ለአምስት ቀን ውሃውን እያጠለልኩኝ አስቀምጨዋለሁ ማለት ነውና ስታቦኩት ከቻላችሁ በጣም ቅጥና አታድርጉት ወፈር ብሎ ትንሽ ውሃ አድርጋችሁበት ማስቀመጥ ማለት ነው ከዛ ከላይ ነጭ ሲሆን እሱን እየደፋችሁት አምስት ቀን አራት ቀን ሞር በተቀመጠ ቁጥር አሪፍ ነው የሚሆነው ስለዚህ ሞር ቢቀመጥም ቆንጆ ነው አምስት ቀን ግን በቂው ነው አይቆመጥም ቆንጆ ነው የሚሆነው ስለዚህ አምስት ቀን ሆኖታል አሁን አጠለዋለሁ ከዛ በአምቦሃዬን ፍሪጅ ውስጥ ከተቻለው እዚህ ውስጥ ስለዚህ ላውጣውና ቢቀዘቅዝ ያው አምቦሃው ቆንጆ ነው በሚል ነው ፍሪጅ ውስጥ የከተትኩት ይሄኛውን አይነት አምቦሃ አጠቀማለሁ ይሄን አምቦሃ ነው የምጠቀመው ስለዚህ በዚህ አቀጥናለሁ ማለት ነው መጀመሪያ አጠለውና ከዛ በዚህ ተቀማለሁ ማለት ነው ተከታተሉኝ ኦኬ እንትን ባቄን አጠዳለሁ አሁን አምቦሃዬን ጨምራለሁ ማለት ነው እዚህ ውስጥ ኦ እንደዚህ ሲሆን እንግዲህ በቃ ኩፍ ብሏል ማለት ነው እንጀራው ልክ እንደዚህ ነው የሚሆነው እና መጀመሪያ ይሄንን ላቅጥ ነው ስማምስ ከተሰራ ማለት የእንትን የምጠቀመው በእንቁላል መምቻ ነው ይወላችሁ ይሄኛው አይነት አለኝ ስለዚህ በሱ ነው የምጠቀመው ቆይ ክሎዝ አፕ ላድርገውና በደንብ ማየት ትችላላችሁ ስለዚህ በዚህ መጀመሪያ ይሄንን ላዋህደው ማለት ነው ለምን ስለተቀመጠ ስለነበረ ስላልነካሁት እንደዚህ ቆንጆ ይሆናል እንደዚህ ሳይረገው ስለዚህ ዋናው ነገር የምጠቀመው ምንድነው እንጀራዬ በጣም የሚያሳምርልኝ ነገር ቤኪንግ ፓውደር ነው ማለት ነው ይሄ ማለት ዳቦ መንጋግርበት ነው ምንም የተለየ መጥፎ ነገር የለውም ዳቦ ላይ ምን ጨምረው ነገር ነው አንድ ማንኪያ ቤኪንግ ፓውደርን የምጨምርበት ለዚህ ሁሉ ሊጥ ማለት ነው በጣም ያየሁት ነገር ማለት ነው ምክንያቱም ብዙ ጊዜ ከዛ በኋላ ጋገርኩት ማለት ነው በጣም ቆንጆ ሆኖ ነው ያገኘሁት ምንም የተቀየረ ነገር የለም እንደነገርኳችሁ ባለፈው ይሰማል ይሄው ነው ይሄ ሙዱ የሚቀያየረው ፓርት አለ አይደል እሱስ ባሆኑ አልሰራም ማለት ነው ምክንያቱም ይሄ ማለት በቃ በጣም ቆንጆ የሚያረግልን ነገር ነውና እኔ አንዳንድ ዩቲዩበሮች እንጀራ ጋግረው ምናምን አያለው ማለት ነውና እንደነሱ ስቲል ስጋገር አይመጣልኝም ማለት ነው ሳይ እና ለምንድነው በጣም ይገርመኝ ነበር ግን እንዴት እንደሆነ አላቅም እኔ ግን በብዙ መልኩ ስለሞክር ስለነበረ ይሄንን ቤኪንግ ፓውደር ነው የምጨምረው ማለት ነው አንድ ማንኪያ ቤኪንግ ፓውደር
ጨምሬ ሞከርኩት ከዛ ኤግዛክትሊ እንደዛሬ ሆኖ ማለት ነው እና በጣም ሙሉን እንጀራውን ቆንጆ ነው የሚያደርገው በጣም ለስላሳ ነው እንጀራው ላይክ እስከሚያልቅ ድረስ ነው አሁን ይደርቅብኝ ሁሉ ነበር ማለት ነውና አንዳንዶቻችሁን ጠይቃችሁኝ ነበር ይደርቃል ወይ እንዴት ነው የምታደርጊው ብላችሁኝ ነበር ያው ይደርቃል መድረቁ አይቀርም ነበር ግን አትሊስት ካለ መብላት ይሻላል እንስቲል እንበላ ነበር እንጀራ ይሄን ግን ለስንት ጊዜ ሞከርኩት ማለት ነው ከዛ በኋላ ራሱ ምንም አይደርቅም እንጀራው እስከመጨረሻ ድረስ እንግዲህ ፍሪጅ ውስጥ ነው እናስቀምጣው ግን ሙሉ ጊዜውን አይደርቅም ነበር ማለት ነው እስከሚያልቅ ድረስ ቆንጆ እንጀራ ነበር ምን በለው በጣም አሪፍ ነው ታመሰግኑኛላችሁ በእውነት አንድ ማንኪያ አድርጋችሁ ሞክሩት ለወዳጅ ዘመዶቻችሁ ሁሉ አሳዩ መጨረሻ የሚሆነውን አሳያችኋለሁ ጋግሬ ማለት ነው እንዴት እንደሚመጣ ስለዚህ ፎቶውን እዚህ ጋር አስቀምጥላችኋለሁ ይወላችሁ ይሄንን ነው የሚመስለው እዚህ ከዚህ አንድ ማንኪያ ወስዳለሁ እንደዚህ ከዛ በደንብ አድርጌ አዋህደዋለሁ ለነግራችኋችሁ ምን ይገርመኛል በቃ ለብዙ ነገር ነበርኛ ምን ሞክረው በጣም አብሲት ሳንጥልም ጥለንም ምን አድርገንም ሞክረን ነበር ግን በቃ ያው አንዳንዴ እንደምታውቁት ነው ያው ይበላሻል ከዛ ይሆናል አይሆንም አሁን ግን በቃ ያው ይኸው ከመቼው እንዴት ኩፍ እንዳደረገው ይኸውላችሁ እንዴት ኩፍ እንደሚያደርገው በአንዴ ማለት ነው እና በጣም ነው የሚገርመው ይኸውላችሁ እንግዲህ ስለዚህ አሁን መጣዴን አሳማለሁኝ በ450 ነው እንግዲህ የኔ መጣዴ ለመደቹ ስለዚህ በ450 አብረዋለሁ ማለት ነው እንትን አድርጌበታለሁ ጨው ምክንያቱም ቆንጆ ነው ጨው ሲደረግበት እንዳያስይዝብን ያረጋል ለነገሩ አይዝም ያው ቆንጆ ያደርጋል በሚል ሁሉ ጊዜ እንደዚህ ያረጋል የመጀመሪያ እንጀራ ቆንጆ ናት በጣም ይኸውላችሁ እንደምታዩት አሪፍ ሆኖ እየወጣ ነው በጣም አንደኛ ለአብሲት እንግዲህ ማለት ነው ይኸውላችሁ አይኑ እንዴት እንደሚያምር እንጀራው ቆንጆ ቆንጆ በጣም ቆንጆ ነው ታሪም ቆንጆ ሰንታል ያለች አያችሁት አይኑን ይወላችሁ እንግዲህ ሚስጥሩ የእንጀራው ሚስጥር በደንብ ወጥቷል ማለት ነው ይወላችሁ እንደዚህ የሚያምር እንጀራ እንደዚህ አድርገን መጋገር እንችላለን እኔ በጣም ነው ደስ ያለኝ ብታይ በጣም በጣም በስማ እስካሳያችሁ ለሁሉ ለእናንተ ቸኩዬ ነበረ አይ ሆፕ ዩ ጋይስ እንግዲህ በጣም ትጠቀሙበታላችሁ ብዬ አስባለሁ እንግዲህ እንጀራዬ ይህንን ይመስላል በጣም ቆንጆ አይኑ የሚያምር ዋናው አይኑ ነው እንግዲህ የምናየው እና ቆንጆ ልስልስ ደግሞ አለመድረቁ ነው የሚገርመኝ ማለት ነው በቃ ምንም ነው የማይደርቀው በቃ ምንም እስከ መጨረሻ እንግዲህ ፍሪጅ ውስጥ ሁሉ እየገባ አይደርቅም ማለት ነው በቃ በጣም ደስ የሚለኝ ፓርቱ እሱ ነው ኡፍ በስማ በጣም ነው ደስ ያለኝ እና ወደ አይነፋ ምን አይል መጥፎ ነገር አይደለም የምንጨምርበት ነገር ዳቦ መንጋገርበት ነገር ነው ስለዚህ በጣም አሪፍ ነው አሻአላህ
የእንጀራው ጉድ ወጥቷል አሁን የእንጀራው ጉድ አጥተናል እንግዲህ እንደዚህ ያደረኩኝ እንጀራዬን ጋግዜ ጨርሳለሁ ማለት ነው ጊዲ እንጀራዬን ይሄንን ይመስላል ያለ አብሲት በሱ ብቻ የተጋገረ ማለት ነው በጣም ከመነግራችሁ በላይ በጣም ቆንጆ ነው ይወላችሁ ውስጡ ራሱ እንዴት እንደሆነ በጣም ነው የሚያምረው በጣም ቆንጆ ሆኗል ወይ እጄ ሁሉ ሊጥ ምናምን ሆኗል እና ይወላችሁ እንደዚህ ይመስላል እንጀራው ውስጡ በቃ ምንም ብትፈልጉለት አታገኙ በቃ በጣም አሪፍ ነው ሙልት ብሎ ስስት ያለ እንጀራ ነው የሚሆነው ማለት ነው ይወላችሁ እንደዚህ ማለት ነው በቃ በጣም ከመሳሳቱ የተነሳ ሊቆረሱ ሊፈልጋል ይወላችሁ እንደዚህ ማለት ነው እንደዚህ በጣም አይነካከም ግን እኔ ያው ላሳያችሁ ስለፈለኩኝ ነው ግን በጣም ቆንጆ በጣም የሚያምር እንጀራ ይሄው ይሄንን የመሰለ እንጀራ መጋገርች ያለው ማለት ነው ስለዚህ እናንተም ጋግሩና ሞክሩ በጣም ታመሰግኑኛላችሁ በጣም እርግጠኛ ስለሆንኩ ነው በእውነት በጣም ሁላችሁም ስለደከባችሁ ይሄ ግን በቃ ምርጥ ነገር ነው በእውነት በጣም ስለዚህ ሞክሩት እናንተም በጣም ተወብታላችሁ ብዬ ተስፋ አደርጋለሁ በጣም ይመቻችሁ አድርገኛ ነኝ ላኩልኝ በኢንስታግራም ፔጅ ላይ ሪፖስት አደርጋለሁ እኔም ያ ይሄንን ይመስላል ማለት ነው ቆንጆ እንጀራ ጋግረናል ስለዚህ አሁን የእናንተ ተራ ነው ማለት ነው እጠብቃለሁ እንግዲህ የዛሬ ቪዲዮ ይሄንን ይመስላል ለወዳጅ ጓደኞቻችሁ ነገሩ ይሄንን ነገር በጣም ይጠቀሙበታል ብዬ ተስፋ አደርጋለሁ ያያችሁት ሰዎች አሁንም ለሌሎች በማስተላለፍ ይሄንን ቪዲዮ ሼር በማድረግ ጓደኞቻችን እንዲጠቀሙበት ቤተሰቦቻችን እንዲጠቀሙበት ማድረግ አለባችሁ ምክንያቱም ይሄ 100% የሚሰራ በጣም ቆንጆ ነገር ስለሆነ ማለት ነው እያንዳንዳችሁ ሰዎች ከጋገራችሁት በኋላ እንድትነግሩኝ ፈልጋለሁ ምክንያቱም በጣም እንደምትጠቀሙበት እርግጠኛ ስለሆንኩ ማለት ነው እኔም እዚህ ጋር ሳመጣው እርግጠኛ ኮንኩ በኋላ ነው ላይክ 2ም 3ም 4ም ከጋገርኩት በኋላ ኦኬ በቃ አሁን ይሰራል ይሄ ነገር ነው መናገር አለብኝ እናንተ ምትጠቀሙበት ስለፈለኩኝ ለዛ ብዬ ነው አሁን ለያወጣሁት ማለት ነው ስለዚህ ይሄን ይመስላል እንጀራ ጉድ ወጥቷል ካሁን በኋላ የሚደፋ የሚጣል እንጀራ አይኖርም ማለት ነው ስለዚህ ይሄን ቪዲዮ ሼር ያርጋችሁ ተጠቀሙበት በጣም ወዳችኋለሁ ሮዚ ነበርኩኝ ዛሬ ቪዲዮዬ ይሄን ይመስላል ተከታተላችሁኝ አመሰግናለሁ ባይ ባይ ኔክስት ታይም ገና ማ አይ ላቭ ዩ ጋይስ